وصحبه أجمعين. وبعد، أحيي المشاهدين الكرام والمشاهدات، فأقول لهم السلام عليكم ورحمة الله وبركاته. الحمد لله أنك بالفو يأيينا وبروغرام حقوق الزوجية يميلون تملكت أنا لك أريم بالو انجريه عندي سو بزو كان ديسكارات ماقبات اندي ميشيلي يميلون أي تنسل نبرة عندما ماقبات بيتشا سيهون من قديتا اللبات يميلون بولوتن بوكل بيتاي الشلال بميل يو ودون جمرانو يسيتوچن حق ባሎቻቸው ለነሱ ማድረግ ያለበት የሚለውን አሁን እንደተከስከው እነ መሐመድ ጀማል አይተናል። ተዛ ከሴቶች ሐቆች የቀረው አልሁቁቅ غير الماليه ቁሳዩ ያልሆኑ ሐቆችም አላቸው ከባላቸው እንዲያደርግላቸው የሚጠበቅ ነገር የሚለውን እሱንም ሳናይ ነበር እንግዲህ እንትን ያልነው ተሱን እናሳለን باذن الله خير የመጀመሪያው العدل بين الزوجات በሚስቶች መካከል ማስተካከል በፍትህ ቤቱን መምራት የይህ ግዴታ አለበት ማለት ነው። ባል ለሚስቱ አድል ፍትሃዊ መሆን ግዴታው ነው። ያንን የሚያዛባ ከሆነ ሐቃቸው ጎሎባቸው አለ ሴቶች ሐቃችንን አሟላለን ብለው መጠየቅ ይችላሉ። በስካላህም በኩል ማኑ ያስጠይቀዋል ጉዳዩ። من حق زوجتي على زوجها العدل بالتسوية بينها وبين غيرها من زوجاته إن كان له زوجات بزو مدخلات يقبع سوست يقبع تزام مالفو مانو أرات مستوش يالوت كهونا زنبلو مانو اندفر لقمو هنا يفكر لدن شريعة اللي يقبع فقر ولتان يعني تفكر يونا قرمو بسرعاتنا مانو سوم ميقبعو زنبلو مانو لو قرر كليه لتا قبطوال سوستا قبطوال أرات تالو ለመባል አይደለም ለተለያዩ ማንም ምክንያቶች ነው ወደ ጋብቻው ወደ ተዓዱድ የሚከደው። ያ ከተፈጸመ በሴቶቹ መካከል አቅሙ በቻለ ያህል በሚፈቅድለት ቀደር አቅሙ ማስተካከል ግዴታ አለበት። ይሄን ግዴታ የማይወጣ ከሆነ ሴቶች ባላቸውን መጠየቅ ይችላሉ። በደል ነው የተበደሉ ማኑ ዝም ብለው ይቀመጡ አይባልም። እንግዲህ አድል የሚባለው ነገር ሚነል መቢት ማዕብሮ ማኖ በቤት መቆየት የሚለውን በተመለከተ ወከዛሊከ ባሳለፍናቸው አልሁቅ አልማሊያ ያልነውም እዙ አድል የሚለው ውስጥ ማኑ ይካተታል። ለአንዷ ካለበሰ ሌላውን ማልበስ ይጠበቅበታል። ለአንዷ ማኑ የሚያበላው አይነት ለሌለቱ ማኑ የተለየ መሆን የለበትም። ሁሉም ተመሳሳይ ማኑ አንድ አይነት በሆነ መልኩ መምራትና ወይንም ማን ነው ቤቱን ማስተዳደር ይኖርበታል። በቀለብም በስታቸውም ጋር አብሮ በመቆየት ለሁላቸውም አንድ አንድ ቀን ማነው ከራማ ተራም የሚቆጥር ከሆነ ለዛችም አንድ ለዛችም አንድ ሁለት ሁለት ቀን ከሆነ ወሃ ከዛ እኩል መሆን አለበት። ያንን ማነው እሷ ችግር አለባት ስለታመመች ምናምን እንኳን ብሎ ማነው መቅረት አይችልም። እዛ ዲስፋይበት ነውባ ባለ ተራይቱ ቀን በሚደርስበት ሰዓት ሰዓቱን አክብሮ መሄድ ይጠበቅበታል። ይሄንን ማድረግ የማያሟላ የሆነ ሰው فإن خفتم ألا تعدلوا فواحدة እንዳለው አንዷን ማያዝ ነው። በአንዷም ላይ ማነው ሐቅ የለውም ማለት አይደለም። ብዙ ሐቆች ማነው ይጠበቁበታል። እነዚህ ያሳለፍናቸው ሐቆች ወደፊትም ማነው የሚወጣሉ ያን ሁሉ የመጠበቅ ግዴታ አለበት። ይሄ ሐቃቸው ሲጓደል ሴቶች መጠየቅ ይችላሉ። ለምን አገባ አታገባ ብሎ ማነው መከልከል ሳይሆን እሳቸው የሚችሉት አድል ማድረግ አለበት። አስተካክል እስከዛሬ እንደዚህ ነበርክ እንዴት አድርግ ነበር አሁን ማነው ያን ነገር ማነው ተተዋል አቅምህን ሶህ ደሞ አይደለም አቅምህማ ይያለህ ለምን ነው መታባደል የነና ሌላይቱን ወይንም አድሷን ወይንም ማነው አሮየዋን ይያለ ማማረጥ የለበትም። በሚችለው ነገር ማነው በማይቻለው ግን ምትለል መሐባ ውዴታ በሚለው ነገር ያ ያላህ ስጦታ ነው በዛ የማስተካከል ግዴታ ይኖርበትም። ግን ስለወደዳት ሌላ ልዩ ነገርም ሊያደርግላት አይፈቅድለትም። በጣም ማኖስ እንደ ተወዳጅ ስለሆነች ወይንም አዲስ አገባት ወይንም የመጀመሪያይቱ ምንስ የተለየ ነገር ማድረግ ሌላ የተለየ ነገር ማድረግ አይቻልም። ግን የቀልብ ማኖ ፍቅር በሱ ቁጥጥር አይደለም። ነብያችን አለይሂ ሰላቱ ወሰለም እንደዛ ቀስም ሲያደርጉ ጌታዬ ማኖ እንግዲህ በሚችለው አድርጊያለሁ ወላ ተአኹዝኒ ወላ ተሉብኒ فيما لا املك له ነበር። በሚችለው ያህል ማኖ እኔ ፍትህ እያደረኩ ነው በማልችለው ግን አትከታተለኝ አተያዘኝ ይያሉ ዱዓ ያደርጉ ነበር። እና ሌላው ማንኛውም ባል ይሄንን ዱዓውን ማድረግ አለበት። የሚችለውን ነገር ደግሞ በትክክል ማስተካከል ይጠበቅበታል ነው። ፈርተው ምናምን ዝም ማለትም የለባቸውም ማለት ነው። ለምሳሌ እኔ አጣዋለሁ
ብለው በዚህ ምክንያትም ፈርተው የራሳቸውን ሀቅ ከመናገር መቆጠብ የለባቸው ማለት ነው። መጠየቅ አለባቸው። ሀቃቸው ማን ነው እንዲሟላ መጠየቅ አለባቸው። ሸሪዓ ይፈቅድላቸዋል። ዝም ብላ ማን ነው በሁድ ማን ነው መያዝ እሱም እንዲጎዳ ነው የሚያደርገው እኮ። እሷ ማን ነው ዝም ብላ መቻሏ ተሷ በኩል ማን ነው እንደ ጦር ሆኖ ማን ነው ቢታይም ግን ባልዩ እንደላይ ይጎዳበታል። የማስተዋል ስራ ማን ነው ተሰራ ይገባታል። የእሷም ሀቅ ነው። የእሷን ሀቅ ሲያጓድል ደግሞ ማን ነው አላህ ጋር ማን ነው ጠብ ስለሆነ ስለዚህ ማን ነው ተው ተስተካከል ብላ ማን ነው ማስታወስ ሀቋን መጠየቅ ትችላለሽ። ያሟላ ከሆነ ያው ሌላ እርምጃ ማን ነው ሊደረስ ይችላል። ሌላ ሁለተኛው አሁን ቁሰው ካልሆነ ሁስኑ ልዕሽረቲ ጥሩ በጥሩ ማን ነው መተዳደር ይጠበቅበታል። ታገባ በኋላ እንደፈለገ ማን ነው መሆን የለበትም። ባል ከሚስቱ ጋር ጥሩ ተደድር ጥሩ ግንኙነት ሊኖረው ይገባል። ወይጅቡ አለ ዘውጅ ተሕሲኑ ኹሉቂሂ መዓ ዘውጀቲሂ ወሪፍቁ ቢሃ ወተቅዲሙ ማ ዩምኪኑ ተቅዲሙሁ ኢለይሃ ሚማ ዩአልፉ ቀልበሃ ሊቀውሊ ተዓላ ወዓሽሩሁነ ቢልማዕሩፍ። ሊያዝንላትም ይገባል ማለት ነው። ልክ እንደ ባሪያ እንደ ሰራተኛ ተደርጋ አይደለም መታየት የለባትም። ሌሎቹም ያው የተዘንላቸው ማለት ሳይሆን ደግሞ ማን ነው ለማንኛውም ማዘን መተባበር አስፈላጊ ማን ነው ሲሆን ባል ደግሞ ለሚስቱ ይበልጥ ተጠያቂ ይሆናል ማለት ነው። እና ስለዚህ ጸባውን ማን ነው የማሳመር ግዴታ አለበት። ሊያዝንላት ይገባል። ዝም ብሎ በሆነ ባል ሆኖ ማን ነው ውሃ ወፈረ ምናምን የሚባል ነገር ውሃ ቀጠነ ተብሎ መቆጣትና ሴትዮዋን ማን ነው የሚያስከፋት ነገር መናገር በተለይ ማን ነው ስዳብ ክልክል ነው። መሳደብና ፊትን መምታት ወላ ይቀብح ولا يضرب الوجه فلو النبي صلى الله عليه الصلاه والسلام ان سوت تتقطم ياسقطم كغاطمو فيتوا ممتاتنا ما نو مساديب تغيب يدينا سديب كمانኛው ማን ነው ማንኛውም ሰው መሳደብ ክልክል ነው። ሲባቡ المسلم فسوقن وقتل الكفر እንደተባለ ምስትም መሰደብ የለባትም። ካጠፋች በጥፋቷ ወዲፍት ምን ነው ይሆናል ተዲብ የሚለው ላይ እና ያለን አንድ ሰዎች በተፈጠረው ቆጡ ይሆኑት ያንን ማን ነው ማስተካከል ነው አለባቸው። እንግዲህ ረሱል አለይሂ ሰላቱ ወሰላም አንድ ሷቢ ሲነግራቸው ላተውዱም አሁንም ጠየቃቸው እንደው ወከሩኛው ሲኒ ቃለ ላተውዱም እየደጋገመ የሽግር አለበት ማነው ሰውዬው እንግዲህ የሚያመላክተው የሚጠቃበት ማነው ሽግር ከቁጣ የተነሳ ነው። ስለዚህ ይሄንን ቁጣ የሚበርድበትን መድኃኒቶች መፍቲዎች ማነው በመጠቀም ራሱን ማነው ማሻሻ ስራ ማነው እንዲሰራ ይጠበቅበታል። ቁጭ ብሎ ከሆነ ማን ነው በመቆም ቁሞ ከሆነ ቁጭ በማለት ውዱ በማድረግ ተዓውዝ በማድረግ ብዙ ማን ነው ነብያችን አለይሂ ሰላቱ ወሰለም ለቁጣ ማን ነው ሐልና መፍቴን አስቀምጣዋል። እነዛ ነገሮችን ማን ነው በመጠቀም ራሱን ማን ነው ማቀዝቀዝ ማብረድ ይጠበቅበታል። ያው ወንጭም አንድ ሰው እንኳን ከባና ከሚስት ጋር ቀርቶ ማን ነው በጓደኝነት ማብሮ ሲኖር መከፋፋት የሆነ ነገር ማን ነው ሊፈጠር ይችላል። ለዛ ሁሉ እንግዲህ መቻል መሶበር የሚለው ነገር ከሁላቸውም የሚጠበቅ ነገር ነውና አላህ በመልካም ተኗኗራቸው በመልካም ማነው አስተዳድሯቸው ተዳደሩ ብሏል። ስለዚህ خير ان شاء الله الا والسلام عليكم وعليكم السلام ورحمه الله وبركاته ማን ነው ማለ እህታችን hello ቴሌቪዥን አጠገብሽ ካለ ላላ ምንም ድምጽ የለም እኔ ጋር خير ان شاء الله يا بالنا يمستن حق يا نسانو بزي لما تنشوا حساب كارلش والله بزو نغر ما نفات يتلال بتلي باون فاد الحمد لله بافريقيا كيف بزو نغر يتمارن نو لكن تاميو نا تتقاميو ما نو نو بياكو ميسمو ما نو ميتقمو ما نو اهو الفتاوي بروجرام من نسو كو ابزاني يفتي يتدر نغر نو بتام يتسب نغر نو مثل الله على مفات حقاقاتوتين متات ተታትሎ አለ መኖር አውቀት የለም እና ብዙ ችግር አለ ብዙ ችግር ነው አሁን በየአካባቢው ያየን ያለ ነው እና ምንድነው ሁለቱንም ሰዎች እንፈልግ አንዳንድ ኤባ አለብን አንዳንድ ችግሮች አሉብን ማንንም ከማን ሊላህ ነው ማንንም ካምል ሰው ነው 100% የሰው ጥሩ ነው ማለት አንችልም ያለው ችግር አሁን በጣም እየባሰ ነው እና አፍሪካ ቲቪ ምንም አላጎደሉም በተለይ ሴቶቻችን የተሰኘ ፕሮግራም ማሻአላ ተባረከላ ትልቅ ትምህርት ያገኘንበት ፕሮግራም ነው ላኪን ምን ተጠቀመው እንዴት ነው አክት የሆነ ነው ያረጋኛ ነው ያለ ነው ፍቺ እንደቀላል እንደቃቃታ ነው አሁን በቃ ምንም ምን አቃለ በጣም የሚያሳዝኑና የሚያስፈራ ነገር ነው ከሚጋቡት የሚፋቱት ነው የሚበልጡት ይሄ ምንድን ነው ካውቀት ማለት ነው ህግጋቶችን መጣት ነው አላህን አለመፍራት ነው አላወቅ ነው እና ይሄ ትምህርት አሁንም በጣም መሰራት አለበት
በጣም ብዙ ቤቶች እየፈረሱ ነው እና ባልና ሚስት በሚፋታበት ልጆች ምንድን ነው ዘንባቸው? የልጅ መበታተን እየተረገ ነው ዛሬ እና ብዙ ችግር አለ። ይሄ በጣም የሚታሰብበት ነገር ነው ነው የምለው። በዚህ አጋጣሚ አፍሪካ ውሻ ሴቶቻችን የተሰኘው ፕሮግራም ኡስታዝ አብራር ሽፋ ወንድማችን አዩባደም አለ ኸይር ገዛ ይፈለተው ትልቅ ትምህርት ነው ያስተማሩን። እንደውም አሁን በመተላለፍ ላይ ያለው የትዳር ህይወት ኡስታዝ አብድልፈታ ሀጅ ወላሂ ማሻአላ ተባረከለ ቆንጆ ትምህርት ነው እየተማረን ያለ ነው። ግን ምንድን ነው ለውጥ ማገኘት ነው ያለበት። ለውጥ ላዚም ነው። ለውጥ ከሌለ ሚዲያው መልፋት ምንድን ነው? እና ይሄ በጣም ሊታሰብበት የሚገባ ነገር ነው። ጀዛኩሙላ ኸይር አመሰግናለሁ። ጀዛኪላ ኸይር እህታችን ለተሳትፎሽ ከልብ እናመሰግናለን። ፈር ሸክ ያው እህታችንም ያነሳቸው ብዙ ጊዜ በአልፈቷ ላይ የሚነሳም እንደዚህ አይነት ችግር ነው። በተለይ አፍሪካ ቲቪ ያው በዚህ ጉዳይ ላይ በስፋት እየሰራ ነው፣ ግን ለውጥ ሊመጣ አልቻለም። በምን ምክንያት ነው ችግሩ የሚለው እያነሳች ነው። እስቲ ስልኩን እንቀበልና እናየዋለን እንሻላ። ሄሎ ሰላም አሌይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፋኪያ ከሪያድ። ኸይር እህታችን ፋኪያ፣ በርዕሳችን ላይ የምታነሺው ሀሳብ ካለሽ ኢንሻአላህ። ሀሳብና አንድ ጥያቄ አለኝ ማለት ነው ኢንሻአላህ። ጥያቄ ማለት ኡስታዝ፣ አሁን ለምሳሌ የተጎዳች ወይ የተቆጣች ወይ አንድ ሰው በተፈጥሮ ሊቆጡ ሊሆን ይችላል፣ አንድ ሰው ደግሞ በተፈጥሮ ሰብረኛ ሊሆን ይችላል። ግን እሷ እየተጎዳች ብትቀመጥ ወይ ዛሬ ከነገ ይሻሻል የምን ሀሳብ አላት? ይሄ ላይ እንዴት ይታያል በሸሪዓ ማለት ነው? አንደኛው ደግሞ ባልና ሚስት ሆኖ ማለት ሁለታቸውም ምናልባት አላህ ስብሃነ ወተዓላ ብቻ ነው እንጂ ጥሩ ማለት እንጂ ሰው እየተጋጨ ነው የሚኖረው። አሁን ባልና ሚስት ሲጋጩ አብዛኛውን ጊዜ ቤተሰብ ጣልቃ ይገባል ማለት ነው። ወይ በሷ በኩል ሊሆን ይችላል ወይ ደግሞ በሱ በኩል ማለት ነው እንጂ በቃ አንቺ እሷን ፈታትና ሌላ ታገባል የሚባል የቤተሰብ ግጭት፣ ቤተሰብ ጣልቃ መግባት አለ። እዚህ ላይ ቤተሰብ ጣልቃ ባይገባ ቢገባም ሁለቱም እነሱ ሁለቱንም ቢያስማማቸው ማለት ነው። ሰውና ሰው ይጋጫል። በሷ በኩል ምክር ቢሰጧት፣ በሱ በኩልም ምክር ቢሰጧት። አብዛኛው ደግሞ አሁን ጊዜ ትዳር እንገባበታለን ይገባበታል እንጂ ምንም ስለ ትዳር የምናውቀው ነገር የለም። አሁን ለምሳሌ እኔ ትዳር ላይ ብገባ መጀመሪያ ከቤተሰብኩም እንደሱ ነገር አለ። እናትና አባታችን እንዴት ነው የሚኖሩት እያየን አለ። 15 ዓመት 20 ዓመት እየኖር ነው ቤተሰብ ጋር። እናቴ በሽታ በኩል እናቴ ከአባቴ ጋር እንዴት ነው የኖረችው? አባቴ እንዴት አድርጋ ነው የቻለችው? ቤት ጋር ምን መጽዋት ነው የከፈለችው? ባጭሩ ትወስዳለኩ። አሁን አንድ ሰው ቢያጠፋ እኮ ለአንተ ትምህርት ነው። እኔ ባጠፋ ለአንተ ትምህርት ይሆንሃል። ትዳር ላይ ስንገባ ማለት ነው በቃ ይሁን ሁሌ ነሻጣ ይመስለናል ስንገባ ማለት ግን ሲገባ እንደዛ አይደለም። እኔ ለባሌ ከኔ ምን ይፈልጋል? አላህ ስብሃነ ወተዓላ ምንድን ነው የሚፈልገው? መጀመሪያ የአላህ ስብሃነ ወተዓላ ሀቅ መውላት አለበት። ከዛም በኋላ ደግሞ የባል ሀቅ ምንድን ነው? ያ ስራ ላይ ሰብር አድርገ ነው ሁሌም ድሎት የለም ስራ ላይ ማለት ነው አብዛኛው ጊዜ ማለት ነው። ለዛ ትዳር ላይ ሲሆን ማንበብ እውቀት ያስፈልገናል። ወላ አብዛኛው ጊዜ ፈተዋ በሳምንት 4 ነው ያለ ሁሌ ስለ ኒካ ነው የሚጠየቀው። ወላ አንዳንዴ ስሰማ ትዳር አልፈልግም ነው የምልህ በበኩሌ አልፈልግም እሰማለሁ። እሷ በተለይ ስደት ላይ ማለት ነው በጣም በቃ ዙርም እየበዛ ነው በወንድ በኩልም በሴት በኩልም። እዚህ ላይ አሁን ለምሳሌ አሊፍ ሬዲዮ ላይ ወንድማችን እያስተላለፈ ጥሩ ትምህርት ማለት እዛ ላይ ጎራ ብሎ ቢያዳምጡ ቢያነቡ ጥሩ ትምህርት ያገኛሉ፣ ራሳቸውም ይለውጣሉ። ሰዓትም ስለማይበቃ እዚህ ላይ ቁም። አሰላሙ አለይኩም ወራህመቱላሂ ወሰላም ወራህመቱላሂ ወበረካቱ። ማንም እንጠቀም አላህ ያድርገን። ኸይር ኢንሻአላህ። ጀዛኪላ ኸይር እህታችን ፋኪያ፣ እናመሰግናለን ለተሳትፎሽ። ከእሷ ጥያቄ በፊት ከዛ በፊት ያነሳችው እህታችን ከሱዳን ደውላ ወደሱ ሀሳቧ ብናነሳ፣ ብዙ ጊዜ ይሄ ትምህርት እየተሰጠ መልስ ውጤት ሊያመጣ አልቻለም፣ ከምንድን ነው ችግሩ የሚለውን እያነሳች ነው። እንሻላ እሺ። ቢስሚላህ ራህማን ራሒም። እንግዲህ መቼም ትምህርት መማር ማስተማር ግዴታችን ነው። ውጤት ነው የሚያመጣው አላህ ነው። እንዲህ ሰው ማኖ ሲማርም ሲያስተምርም በእኽላስ እንዲተገብረው ማን ነው ተገቢ ነገር ነው። ጥሩም ውጤትም ደግሞ እንደሚመጣ ነው። አሁን ራሱ ጥያቄ እኮ መብዛቱ ማን ነው አንድ ለውጥ ነው። ይሄ ሰዎች ማን ነው ሳያውቁ እየተበደሉ ዝም ብሎ ማን ነው መቀመጥ ሳያውቁ ማን ነው ብዙ ነገሮች እንትን የሆኑ ነበር። አሁን ግን እያወቁ እየመጡ ማን ነው ለውጥ ማን ነው እየመጣ መሆኑ በዚሁ መታወቅ ይቻላል። እና አሁን ያንም ርዕስ እንዲያነሳ ነው። በተለይ ፕሮግራሞችም ስለ ሴቶች ባልና ሚስት ሀቅ በተመለከተ ይህ ብቻ አይደለም፣ ብዙ ትምህርቶች አሉ። በአብዱልፈታህ የሚተላለፍ አለ፣ በዳ አብዱልፈታህ በሼክ ያዕቁብ የሚተላለፉ አሉ። በጣም ለሚከታተል ሰው መርሀባ። ሄሎ ሰላም አለይኩም። ዋአለይኩም ሰላም ወረህመቱላ ወበረካቱ። ማን ልበል እህታችን? ሀያት ከመካ።
ኸይር እህታችን ሀያት የባልና የሚስትን ሀቅ እያነሳ ነው። እስቲ አጠር አድርገሽ የምታነሽ እንትን ልብስ ማለት ነው። የባል ልብስ መልበስ ያው የወንድ ልብስ መልበስ ለሴት አይፈቀድም ተብለዋል። የባል ልብስ ደግሞ ቲሸርቱን ቢሆን መልበስ አይቻልም ከብልት ብርት ውጭ ምናምን አሉ። እንዲሁም ያኔ ከውስጥ የሚለበሱ ልብሶች ቢለበሱ ሀራምነት አለ። ኸይር እንሻላ። ሌላ አለ ሌላ ጥያቄ ደግሞ የልጆች አሻንጉሊት ማለት ነው የሚጫወቱበት ለልጆች የሚገዛው ቢጫወቱበት እንዲገዛላቸው እኛ ሀራምነት አለው። ምን የልጆች አሻንጉሊቶች የሚጫወቱበት በሰው ምስል አለ፣ በውሻም በድመት ምስል ይወጣሉ። አዎ እነዚህ ቢጫወቱ ሀራምነት አለው። እንሻላ ጠብቂ መልሱ። ሰላም ሹክራን ጀዛኩም አላህ ኸይር አላህ ያጀምርላችሁ። ጀዛኩም አላህ ኸይር አታችን ካለብነው እና ወንድም እህታችን ላለችው ጉዳይ ለውጥ መምጣት ከአላህ ነው የሚጠበቀው። እኛ ግን ለውጥ እንዲመጣ ጥረት ማድረግ ይጠበቅብናል። እንደዚሁ ወንድሞች እህቶቻችንን እንዲከታተሉ አላህ እንግዲህ ጊዜውን እንደዛ አመቻችቶልን ኒዕማውን አላህ ሰፊ አድርጎ አንድ ሰው ቤቱ ቁጭ ብሎ ማን ነው ኸይር ነገር ማን ነው ማዳመጥ ወከታሊከ ሸሩን ማን ነው ለማያትና ለመስማት የበቃንበት ሰዓት ላይ ነው እና ያለ ነው። ሰዎች እንዲከታተሉ አመቻችተው በዚህ እንኳ ማን ነው በባልና በሚስት ዙሪያ ማን ነው የሚተላለፉ ትምህርቶች በብዙ ሰዎች ማን ነው የሚተላለፍ ትምህርት አለ። ተዛ ማን ነው ከሶስት አንዱን መርጠው አመቻችተው ማን ነው ቢከታተሉ ወንዶችም ሴቶችም ምን ግዴታ አለብኝ ሴቷስ ማን ነው ምን ግዴታ አለብኝ የሚለውን ነገር ተተረዳዱ። ያ ነገር ደግሞ ማን ነው ያን ሐቅ በመጠበቄ ከአላህ አጅር አገኝበታለሁ። አላህ ነው ግዴታ ያደረገብኝ። ግዴታ ነገር አንድ ሰው ይፈጽም ትልቅ አጅር እኮ ነው የሚያገኘው። ሴቷም እንደዛው የሚል ሐሳብ ሁለታቸው ነው ከመጣ አላህ Subhanahu Wa Ta'ala ወጃለ በይነሁ መወደተን ወራህማ ያለው ነገር ማን ይመጣል። ብዙዎቹ ማን ነው የትዳር መበላሸት ምን የሚባሉት ነገር ሁሉ ችግሩ ካለማወቅ የተነሳ ነው። ሐቅን ማን ነው ካለመረዳት የተነሳ ጋብቻ ሲባል ዝም ብሎ ያው ስሜታዊ ለሆነው ጉዳይ ብቻ አርጎ ማን ነው የሚያስቡ ሰዎች አሉ። ይህ አይደለም፣ ይህ ትርፍ ነው። ዋናው ነገር ማን ነው ከዛ ሌላ ማን ነው ከፍ ያለ ነገሮች ናቸው ከጋብቻ የሚጠበቁት እና ያንን ሀቅ ማን ወደዛ ከመግባቱ በፊት የሀቁም እንደሆነ ማወቅ አለበት ማወቅ አለበት ሰው እንጂ ዝም ብሎ በሞራል ተነስቶ ብቻ መግባት መሆን የለበትም። እንደዛ እየሆነ እኮ ነው አሁን ማን ነው እንደዛ አደረገኝ እንደዚህ ፈታኝ አልፈታም አለ እንደዛ አለ በቃ እሱ ቋጥሮ የያዘው ነገር ይመስል ደግሞ እምቢ የሚሉ ሰዎች አሉ። በእንቢታ ማን ነው የሚቀር ነገር አይደለም። ግን ጋብቻው ስርዓት የሌለው ከሆነ ወልይ ባለቤት የሌለበት ዘመር በሌለበት ከሆነ ሴቶች ሊቸገሩ ይችላሉ። ግን በወልዮች አማካኝነት ከሆነ ያን ነገር ራሱ ማን ነው የዳራት መፍትሄውን ማን ነው ለማፈላለግ ማን ነው ይችላል። በቃዲ በምናምን እምቢ ስላለ ብቻ አይቀርም። ኸይር እንሻላ። እረፍት ሰዓት ደርሷል እያሉኝ መሰለኝ። እስቲ ካፍታ ቆይታ በኋላ ተመልሰን የቀሩትን ነጥቦች ለማየት እንሞክራለን። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች በመከታተል ላይ የምትገኙት ከእውቀት ማዕድ የተሰኘውን ፕሮግራም ነው። ፕሮግራማችን አላበቃም፣ ስለ ባልና ሚስት ሀቅ እያነሳን ነው። እናንተም ባላችሁበት በዚህ ዙሪያ ላይ እየተወያያችሁ ቆዩን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁ። ብስሚላህ ራህማን ራሂም። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። እንሻላ የባልና የሚስትን ሀቅ እየተወያየን ነው። ፕሮግራማችን ይቀጥላል። አሁንም ያላችሁን ሀሳብ ካላችሁ አጋሩን እንሻላ። ከዛ በፊት ግን ሼህ፣ ቅድም ሁለት ልጆች ያነሱት ጥያቄ አለ። አንድ እህታችን ፋኪያ ናት መሰለኝ፣ ባል ብዙ ጊዜ የሚቆጣ የሚናደድ ከሆነ ከቀን ወደ ቀን ይስተካከላል ብዬ መጠበቅ አለብኝ ወይስ ምን ማድረግ ነው ያለብኝ ብላ አንስታለች። እሺ ቅድም እንግዲህ አንስተነዋል። ቁጣ የሚባለው ነገር ጦቢዒ ነገር የሆነበትም አንዳንድ ሰው ማን ነው ቁጡ ይሆናል ይቆጣል ቶሎ። ሰሪዑል ገደቢ ሰሪዑል ፈኢ የሚባላለ ሰሪዑ በጢኡል ገደቢ ወበጢኡል ፈኢ እያሉ እንደዚህ ያከፋፍሎታል። አንዳንዱ ሰው ቶሎ ይቆጣል ቶሎ ይበርዳል። አንዳንዱ ማን የመቻል ሁኔታ አለው ቶሎ አይቆጣም ተተቆጣ ደግሞ ማነው አይበርድም። እና የሰዎች ጸባይ ማነው ይለያያል። ሴቶቹም ላይ ወንዶቹ ላይ ማነው ይሄ ችግር ያጋጥማል።
ዋናው ነገር ማነው መቻቻል ነው። አንድ ሴት ባሏ ላይ ማነው የሆነ ችግር ማነው ምሮበት በመቻሉ ያው አጅር ነው እንጂ የምታገኘው እሷን ማነው የጉዳት ነገር የለም። ግን ዝም ብላ ማነው ያንን ነገር ደብቃ ውስጧን ማነው መጉዳት የለባትም ከሚል አኳያ ነው ቅድም እንደተነጋገር ነው ይሄ ነገር በመቻሌ ካለህ አገኝበታለሁ ብላ ከቻለችው ትልቅ አጅር ታገኛለች። ግን እሱንም ማነው እንዲስተካከል ጥረት ማድረግ በሁለት በኩል አጅር ማነው የሚያስገኝ ይሆናል የሚለውን ነው እናስቀምጠው እንሻላ። ኸይር እንሻላ። ሌላ እህታችን ደግሞ እንዲሁም ሀያት የባል ልብስ እነዚህ ቲሸርት፣ ኮት የመሳሰሉ ነገሮችን መልበስ ይቻላል ወይ ብላ አንስታለች። ቤት ውስጥ የሚሆን ውጭ እንዴት ነው? ኸይር እንግዲህ ረሱል አለይሂ ሰላቱ ወሰላም ግልጽ በሆነ መልኩ ነው ያስቀመጡት። ሴቶች የሴት ልብስ፣ ሴቶች የወንድ ልብስ፣ ወንዶች የሴቶችን ልብስ ማነው ወይም አለባበስ ከልክለዋል። ግልጽ በሆነ ሀዲስ ይሄ ባል ነው እንትና የሚባል ነገር የለም። ያው የወንድ ከሆነ የወንድ ነው። በቤትም ውስጥ ይሁን ማነው በውጭም ልዩ የሆነ ወንዶች ብቻ የሚገለግሉበትን እንደ ሱሪ እንደ ኮት እንበለው ሴቶች ማነው መልበስ የለባቸውም። ወከዛሊከ ወንዱም ደግሞ ማነው ለሴቶች ማነው ካስ የሆነውን ማነው ሴት የሚያስመስል ልብስ ለወንድም አይፈቀድ የለትም። ይሄ ከዝምድና ጋርና ወይንም ከባልና ከሚስት ጋር የተያያዘ አይደለም። ወንድ ሴት የሚለው የሚያለያዩ ጾታውን የሚያለያዩ የተለያየ ነው። ኢንሻአላህ ያው ለብርድም ቢሆን የሴቶች የተዘጋጀው ይበርዳል ማለት ነው። ታላ አይደለም ሴቱም ለወንዱም። ኸይር ኢንሻአላህ። ወደ ነጥባችን እንመለስና በጥሩ መማማር ጥሩ ነው። በጥሩ መማማር አድል የሚለውን ተመልክተናል። ከጊዜያችን አኳያ ፈጠን እንላለን። ረሱል አለይሂ ሰላቱ ወሰላም ይስተውሱ ቢንሳኢ ኸይራ በጣም አጥብቆ ነው ከባድ ምክር ነው የመከሩት። በሴቶች ማነው በመልካም አደራ ተባባሉ። ወንዶች በሚገናኙበት ሰዓት ማነው ሚስትህን ማነው እንዲህ አትላትም እንዲህ ለምን እንዲህ አታደርጋትም እንዲህ ታይሆን ማለት ያለበት መቻል አለብህ፣ ምከራት፣ አስተምራት እያሉ ነው መንገር ያለበት እንጂ እንደፈለክ ማነው ደግሞ እሷ እንዲህ ትበልህ እንዲህ እያለ ማባባስ የለበትም ማለት ነው። ወይንም ይስተውሱ ቢንሳኢ ኸይራ ማለት እኔ ብዙ ወስያዎችን ብዙ ምክሮችን አስተላለፍ ያለሁኝ ምክሬን ተቀበሉኝ ማለት ነው በሚል ሁለት ትርጉም ይሰጠዋል። ሁለቱም ጥሩ ነገር ነው። ነቢያችን መክረዋል። በምክርም ብቻም ሳይሆን ቁድዋ ናቸው። ሚስቶቻቸውን እንዴት ያስተዳድሩ እንደነበር በሲራቸው ተገልጿል። ልክ በዛ መልኩ ማንኛውም ባል የነቢያችንን ቁድዋ መከተል ይጠበቅበታል ነው። ሌላው እንግዲህ ባል ሚስቱን መጉዳት የለበትም። ላዶረረ ወላ ዲራር እንደተባለው መጎዳደት የሚባል ነገር እንዲያግብቻለሁ ካገባሁ በኋላ ማን ነው እንደፈለግኩ አረጋለሁ ብሎ መንቀሳቀስ አይችልም። ይህንም ወንዶች ሊጠነቀቁ ይገባል የሚለውን እኔና ወደ የባል ሀቅ የሚለው የተወሰኑትን ለማየት እንሞክራለን። ባለፈው እንግዲህ ያየ ነው ባል ለሚስቱ ማድረግ ያለበትን ነው። ሚስት ሳ ለባሏ ማ ነው ምን ማድረግ ያለባት የሚለው እንትንመለከት ብዙ ሀቆች ማ ነው እንዲዙ ይጠበቁባታል። የመጀመሪያ ውጁብ ጧዓ ትእዛዙን መፈጸም አለባት። ባል ታዘዘ ትእዛዙን ማ ነው መፈጸም አለባት። ያ ትእዛዝ ከአላህ ጋር ማ ነው ማያጣላ እስከሆነ ድረስ መቼም ላ ጧዓተ ሊፊ መክሉቂን ፊ ማእሲየት ልካሊቅ ተብሏል በሀዲስ። ከአላህ ጋር በሚያጣላ ትእዛዝ እንግዲህ ባልም ማዘዘ ወላጅም ማዘዘ እንበል ወይንም አሚርም ማዘዘ ትእዛዙ ማ ነው ለማንም ትእዛዝ አይፈጸምም። ከዛ ውጭ ባለ ነገር የባልን ትእዛዝ ማክበር ግዴታ አለባቸው ሴቶች። ብዙ ጊዜ ማ ነው ግጭት ማ ነው የሚነሳው ከዛ ነው። ያዛል አትፈጽምም፣ አሁንም ያዛል አይፈጽም። እዚህ መካከል እንግዲህ ስዳብ ይመጣል፣ ብትር ይመጣል። ከዛ በኋላ ደግሞ ማ ነው እንግዲህ ፍታኝ አትፍታኝ ጭቅጭቅ የሚመጣው ማ ነው ከዚህ የተነሳ ነው። ሴቶችም ማን ይሄ የባልን ትእዛዝ ማክበር ግዴታ መሆኑን አውቀው ያንን ሀቅ ማ ነው የመጠበቅ ግዴታ አለባቸው። የባላቸውን ትእዛዝ ማ ነው በማክበራቸው ክብር ነው እንጂ የሚያገኙት። ከባላቸውም ጋር ያለው ግንኙነታቸው አላቃቸው መሀባቸው ማ ነው እየጨመረ ነው የሚሄደው። በስታ አላህን በኩል ማ ነው አጅር የሚያገኙበት መሆኑን አውቀው የባላቸውን ትእዛዝ መፈጸም ይሄ የመጀመሪያ ግዴታቸው በሴቶች ላይ ያለ ግዴታ ነው። ሌላው ከዛሊከ ሚን ሐቂ ዘውጂ አላ ዘውጀቲሂ የባል ሐቅ በሚስቱ ላይ ተምኪኑ ዘውጂ ሚን አልስቲምጣ ሚስት ለባሏ ባስፈለገበት ሰዓት መርሓባ ማለት ግዴታዋ ነው። ኢላ ኢዛ ካነ ለሃ ዑዝሩን ሸርዒ ህጋዊ የሆነ ችግር እስካልኖረባት ድረስ የእሱን ማኖ ፍላጎት ማርካት ይጠበቅባታል። እምቢ ማለት የለባትም። ጊዜ ማኖ ማመቻቸት የለባትም። እሱ ባለው ሰዓት ነገሩን ማኖ መፈጸም እንጂ አሁን አይመችም እንደዛ ምናምን መባል የለበትም። ቀጠሮ ማኖ የሚያዝበት ነገር አይደለም። አሁንም ይሄ የእሷንም ህይወት ማኖ የሚያስተካክል ፍቅራቸው፣ ውዴታቸው፣ ማመካከላቸው ማኖ እያማረ እንዲሄድ የሚያደርግ ነገር ነው። ዲን አልኢስላም ወይም አላህ ሱብሃነሁ ወተዓላ የሚደነግጋቸው ድንጋጌዎች ሁሉ ለሂክማ ነው፣ ለጥበብ ነው፣ ትልቅ የሆነ ማ ነው ጥቅም አላቸው። እና እነዚህ ነገሮች ማ ነው ጧዓ ከተገኘ ተያዛት ማ ነው እንደዚህ አድርጊው መርሐባ
ራሷንም በሚፈልግባት ሰዓት ማን ነው እሺ የምትለው ከሆነች ማን ነው የሚያስቆጣውና እሱን ማን ነው እንግዲህ ወደ ፍች ወደ ጠማ ነው የሚያደርስ ነገር ማን አይኖርም። ስለዚህ ከሴቶች በኩልም ለጠማ ነው መንስኤ የሆኑ ነገሮችን መጠንቀቅ አለባቸው። ትዛዝን ይፈጽሙ። ባል በፈለገበት ጊዜና ፈቃደኛ መሆን ይኖርባቸዋል። ችግር ካላቸው ችግራቸው መግለጥ ነው። ማንኛውም ነገር ማን ነው መቼም ላይ ከሊፉ الله نفسا الا وسعها ነው የችሎታ ነው ያህል ነው በማትችለው በማይሆንበት ማነው ሰዓት ወይንም ሸሪዓ በሚከለክልበት ሰዓት ማነው ቢጠይቅ ፍቃደኛ መሆን የለበትም። ቆም ወንጀለኛ ነው እሱም ወንጀል ለምሳሌ ማነው በወራባ ላይ ያለች ፈልጋለሁ ነይ ምናምን ቢል በዛ ሰዓት ማነው መርሃባ ማለት የለበትም ማዕሲያ ስለሆነ ማነው ተዛውጭ ባለው ነገር ተዛዙን ማንሳትና ወይንም እሱን ማነው ማርካት ሴቶች ይጠበቅባቸዋል። ፍቅራቸው ውዴታቸው የቆየ የዘወተረ እንዲሄድና ከአላህም በኩል አጅር እንዲያገኙ የሚል ነው። ሌላው ሚን ሐቂ አዘውጅ አላ ዘውጀቲሂ ዓደሙ ልኢዝኒ ሊመን የክረሁ ዘውጁ ድኹለሁ። በቤት ማን ነው እሷ ለፈለገችው ሰው ማንኛውም ሰው ማን ነው ማስገባት በመግባቱ እሱ ቅር የሚለው የሚከፋው ከሆነ መፍቀድ የለባትም። መስመር ላይ ስልክ አለኝ። ሄሎ፣ አሰላሙ አለይኩም። ዋአለይኩም ሰላም መሐመድ። ይቅርታችን ፎርስ አልጠቀምና አንድ መልእክት ለእህቶቼ ላስተላልፍ። ኸይር ቀጥይ። ኦኬ እሺ። እኛ ለእኛ ሴቶች ትዳር ማለት ለእኛ ሴቶች ክብራችን ነው፣ መታታሪያችን ነው፣ ቤታችን መምለካችን ነች። በፍጹም ለፍቺ የሚባለው ነገር ለእነዚህ አይነት ነገር መጋለጥ የለብንም። በጣም ሰብር ማድረግ አለብን እኛ ሴቶች ላይ ማለት ነው። እና ባለቤቶቻችን አይሆንም የሚሉትን ነገር ግትረኛ መሆን የለብንም ወንዶች። በጣም በቃ ብዙ ሴቶች ገደል የምንገባው ግትረኝነት ነው። አይሆንም ቤተሰቦች ጋር አትሂጂ ወይም ከቤት አትውጪ ወይም ሱቅ አትሂጂ ቢልሽ ለጊዜው እሺ ብለሽ ማሳለፍ ነው ያለብሽ። ደሩር ማሳሴቶች ትልቅ መሆነ ጭም ቢኖር ማለትና በማድረግ ለንደግኝ አፋ እያደረግ ቤትን ልጆችንን ባሉ መጠበቅ አድነውም አለ ሁለትንም ትዳር አላ ይባርክ። የአቦ እህት ደግሞ ውስጥ ደግሞ የሚመቸነገር አያጣቸው ለሁለ ዛኪላ ኸይር። እህታችን ከልብ እናመሰግናለን በድጋሚ። ኸይር ማሻአላህ። እህታችን ጥሩ ምክር ነው እንግዲህ ያስተላለፈችው። ሰምተው መተግበር ነው ያለባቸው። ችግሩ ማነው መንስኤ የሚሆን ባል ማነው እንግዲህ አላፊ ነው። ብዙ ነገር ማን ነው አውጥቷል። ብዙ የሚሰሙት ነገሮች አሉ። ተሷ ማን ነው ጥሩ ነገር ማን ነው እየጠበቀ ባለበት ሰዓት ተሷ በኩል ሰበብ ቅድም እንግዲህ አደም ጧ ወይንም አደም ተምኪን የሚለው ነገር ማን ነው ተሷ ተታጣ ያው ጠብና ማን ነው ተጀገጭቅ ማን ነው ጠብ የሚመጣው ጋሊበን ተነሱ በኩል መሆኑን ተረድቶ ወታችን እንዳለችው ሴቶች ማን ነው መጠንቀቅ ይኖርባቸዋል ነው። ከዛ እንግዲህ ባለን ከሚያስከፋ ነገር ቤት ውስጥ ማን ነው እሱ ለሚጠላውን ሰው ለእሷ ማን ነው ዘመድ አጅነብይ ያልሆነ ለአጅነብይ ለማንኛውም አትፈቅድም። ዘመድ እንኳ ቢሆን እሱ ማን ነው የሚከፋው ከሆነ መፍቀድ የለባትም ነው። ቤቱ እንዲገባ ማን ነው ቢጠይቅ የለም በሰዓቱ ትመጣለህ ብላ ማለት እንጂ ግባ አርሂብ ማለት እንኳ አይፈቅድላትም። ለምን ያ ፍቅር ማን ነው እንዲጠበቅ ነው። አፋና መስመር ላይ ስልክ አለኝ። ሄሎ አሰላሙ አለይኩም። ማነበለ እህታችን ኸይር፣ ቴሌቪዥን አጠገብሽ ካለ ቀንሸው። ኸይር ቀጥይ። አሁን አጠር አድርገሽ ኢንሻአላህ። ሌላው ያው በትዳር ጉዳይ ያቀትን ያው በአሁኑ ሰዓት ማግባትም መፍታትም በጣም ቀላል የሆነበት ዘመን ነው እና እኔ ከሼክ የምፈልገው ነገር ያኒ እኛ ቆጣ ያለ ምክር ያስፈልገናል። ማለት ሲሀው ራሱ ኮስተር ሲያል ከባድ እንደሆነ በተለይ በሌሎች አሁን ለምሳሌ ስልማት አንዳንድ ነገር ሲዘመደ ሂክማ አለ። ብዙ ትዳሮች መሳር ችግር እነዚህ ሂክማዎች ባለማወቅ ነው። በተለይ በሁለተኛ ትዳር ዙሪያ የመጀመሪያ ሚስት ትዳር ለመያዝ ወንዱ እንዲያማክረኝ እንዲያስፈቅድ ወደም በሚሰጡ የሚባል ነገር አለ። ይሄ ደግሞ ከማን ጋር ነው የምንደራደረው? ከአላህ ጋር ነው የምንደራደረው? ይሄ ነገር ሂክማ ቢኖረው አላህ አስፈቅዱልኝ ነበረ። ሌላው ደግሞ ሁለተኛ ሆና የምትመጣ ሚስት ደግሞ ለምሳሌ ያችኛን ፈታ ፈታ የምታገባ ትናለች። እኛ ላይ እንዲደርስ የማንፈልገው ነገር ሰዎች ላይ ሊደርስ ይችላለን።
እንትን ታይቶበት የተገነባ ተቋም ስንት ልጆች ያሉበት ተቋም በቀላሉ እሷን ከንፈታ የሚባል ነገር ቀላል አድርገን የምንወስደው እና የሚያስፈልገን ሀቂቀትን ሌላው ደግሞ የመጀመሪያ ልጆች እንደዚህ ስለሚሉ ወንድ ወቅ ነው የሚያ ከልብ እናመሰግናለን ለተሳትፎሽ። እንሻላ ያው እህታችን ምክር እያለሽ ምክሩ እየተሰጠ ነው፣ ዋናው በተግባር መዋሉ ነው። ቆጣ በሉ ሞቅ በሉም እያለች ነው። እንሻላ ኸይር ነው። እንግዲህ የባል ሀቅ ከባድ መሆኑ ብዙ የሚያመላክቱ መረጃዎች አሉ። ከነዛ ውስጥ አሁን ባልነው ጉዳይ ላይ ላ የሕሉ ልልመርአቴ አንተሱመ ወዘውጁሃ ሻሂዱን ኢላ ቢኢዝኒሂ ወላ ተእዘኑ ፊ ቤይቲሂ ኢላ ቢኢዝኒሂ ዘላሪስ ሙተፈቁን አለ። አንድ ሴት ባሏ እያለ በቤት እያለ በአካባቢ ሱና ጾሙ ከመጾም አይፈቅድላቸውም። ዛሬ ማነው ሰኞ ነው፣ ዛሬ ማነው ሐሙስ ነው፣ ዛሬ አያመር ቢት ነው እንኳ ተብሎ ሸሪዑ ማነው እንዲጾም የተፈቀደውን ቀናቶች መጾም እንኳ አይፈቅድላትም። ያለ ፍቃድ ማለት ያለ ባሏ ፍቃድ ፍቃድን ማነው መጠየቅ አለባት። ሀይቀተን አሁን እንደዚህ ያለው ይህን ኸይር ስራ ለመስራት ሚስት ማኑ ባሏን ብትጠይቀው በጣም ደስታ ይሰማው። ግን ዝም ብሎ ማን ነው እሱ ስራ ህዷን እሷ ዝም ብላ ማን ነው ማታስር ያለው ብላ ቀን ማን ነው ሲመጣ አብረን ብላ ወይንም እንግዲህ ውሃ ምናምን ሲላት እኔ ጾመኛ ነኝ ምናምን ብትለው በጣም ቀልብ ይሰብራል። ግን መጀመሪያውን ማን ነው ነገ ነመጾም ማን ነው ፈልጋለሁ ትፈቅድልኛለሁ ደስተኛ ነው የሚሆን ይፈቅዳል። በኋላም ችግር አይፈጠርም። መርሐባ ኸይር ሄሎ፣ ሰላም አለይኩም። ወአለይኩም ሰላም። ማን ለበለ ማን ሳውዲ ኸይር፣ እህታችን አሚና አጠራ አድርጊልን ሰዓት ስላሌለን። ሰሚራ ሳውዲ ኸይር ተቋርጧል። ኢንሻአላህ ሌላው የባል ሀቅ አደሙ الخروج من البيت الا باذن الزوج። አሁንም የባልና የሚስትነትን ውዴታና ወይንም ፍቅር ከሚያሳጡ ነገሮች ሴቶች ካለባላቸው ፍቃድ ከቤት መውጣት ተቢእሳቸው። እንግዲህ ሴቶች ካገቡ በኋላ ቤታቸው መቀመጥ ነው ያለባቸው። ያለ ፍማ ነው መውጣት ይቻላል፣ ግን ይሄንን ነገር በፍቃድ ነው መሆን ያለበት። አስፈቅዳ ችግሩ ማን ነው አወያይታ ማን ነው ከሆነ ችግር አይፈጠርም። ግን ዝም ብላ ወጣ እሱ ማን ነው ደሞ ይወጣ በሰዓት ማን ነው ቤት ተዘግቷል ወይንም ማን ነው ልጆች ትንጫጩት ይላቀሱ ያገኛል። ይሄ በጣም ችግር ማለት ይፈጥራል። ሴቶች ይሄን አስተውሉትም ቀላል ነገር ነው ብሎ ቤት ሰው ጋር እየሄድኩ ነው እንዲሄድኩ ነው ብሎ በቀላሉ ሳይናገሩ የሚወጡበት ሁኔታ ይስተዋላል። ይሄ እንግዲህ ትልቅ ስህተት ነው፣ አይቀተን ትልቅ ስህተት ነው። አንዲት ሴት ያለ ባሏ ፍቃድ ከቤት መውጣት ወንጀል መሆኑን ማወቅ አለባቸው። አፈን መስመር ላይ ስልክ አለ። ሄሎ አሰላሙ አለይኩም። ወአለይኩም ሰላም። ማን ለበለ እህታችን? ሰላም ከሳውዲ። ማን ሰሚ? ኸይር፣ በርዕሳችን ላይ ባልና የሚስት ሀቅ እያነሳን ነው። በዚህ ለምትጨምሪበት ሀሳብ ካለ አጠር አድርገሽ፣ ሰዓት የለንም። አንድ ጥያቄ ነበረ። ጥያቄው ከርዕሱ ያልወጣ ነው። አንድ ብቻ አሻንጉሊት ምናምን ህጻናቶች የሚጫወቱበት ሰምቼሻለሁ እህታችን። አልፈቷ ላይ መልሱን ጠብቂ። አሁን ፕሮግራሙ እሱ ስላልሆነ ማለት ከርዕሱ ጋር የተያዘ ጥያቄ ብቻ ነው የምንቀበለው። በሳምንት አራት ቀን አልፈታዋ ፕሮግራም አለ፣ እዛ ላይ መልሱ ታገኛለሽ እንሻላ። ኸይር ነው። እዚህ ላይ ጸሐፊ ምን ይላሉ? ቃለ ሻፊዩ ወለሐናቢላ ለይሰ ለሃ አልኹሩጅ ሊዒያደቲ አቢሃ አልመሪድ ኢላ ቢኢዝኒ ዘውጂ ወለሁ መንዑሃ ሚን ዛሊከ ሊአነ ጣዓተ ዘውጅ ዋጅበቱን ፈላ የጁዙ ተርኩል ዋጅቢ ቢማ ለይሰ ቢዋጅቢን። እንግዲህ አባትሽ ታሟል ተብላ እንኳ ማነው ብትነገር ወይንም እናትሽ ታማለች ቤተሰብ ታሟል እንኳ ብትባል አስፈቅዳ እናሳውቃ እንጂ እንደው ዝም ብሎ ማነው ቤተሰብ ስለታመ ብላ እንኳ መውጣት አይፈቅድላትም። ይሄ ሁሉ እንግዲህ ምንን ያመጣል? ይሄ መፈቃቀዱ መጠያየቁ ማነው ካለ ውዴታ ይኖራል። እንደውም ብቻዋን ከምትር ማነው ይህማ ከሆነ ማነው አብረን እናያለን እንጂ አባትሽማ ታሞ እንዴት አድርገን ብሎ አብሮ ተነሱ የሚሄድበትም አጋጣሚ አለ። አይ አይሆን መሄድ የለብሽም ካለም ደግሞ በሰዓቱ ማነው መርሐባ ብላ በሌላ ሰዓት ደግሞ ብትጠይቀው ማነው ለስለስ ብላ
አሁንም የተሻለ ሁኔታ ይመጣል። ግን ሄድ ያለው አይ መሄድ የለብሽም ለሙከራም ይሆን ይችላል እኮ እሱ እሷ ትገነፍላለች ትሞቃለች። ሌላ ንግግር ማን ነው ይፈጠራል? እሱ ማን ነው? ሸይጣንም ይመጣል። ሁለታቸው ነገሮችን ወዴት ይቀየራል? ወዴት ፍጭ ማን ይደርሳል? ስለዚህ ወዴዛ ወዴ ማን ነው ባል ተቆጥቶ ለመፍታት ወይንም እሷን ማን ነው ዝም ብሎ ታይፈታም እንደሚስትም አርጎ ማና ሀቋን ሳይጠብቅ እንዲይዛት ማን ነው የሚያደርጉ ነገሮች ብዙ ምክንያቶች አሉ። ሴቶች ከሳቸው በኩል መጠንቀቅ ያለባቸው ነገሮች መጠንቀቅ አለባቸው ማለት ነው። ያንን ግዴታቸው ማን ነው መወጣት ግዴታቸውን መወጣታቸው ታላህ በኩል አጅር የሚያገኙበትን መሆን ማን ነው ማስተዋወስ ወንድም ሆነ ሴቱ የማኑ የአላህ ትእዛዝ ከሆነ ነብያችናቸው ይህን ያዘዙት ያንን ትእዛዝ እንፈጽመው አጅር እናገኛለን። ከቤት ትወጡ ማን አስፈቅዱ ብለዋል ነብያችን የነብዩን ትእዛዝ ከሆነ ይፈጸምን ያለ ነው ማን ነው ሴትዮዋ ባለም ሀከዛ ማን ነው ይህን ማድረግ አለብህ ማልበስ አለብህ በአድል መያዝ አለብህ ተብሎ ማን ነው ታዟል። መርሃባ ወያ ነገር ይፈጽመው የረሱሉን ትእዛዝ የአላህን ትእዛዝ ሸሪዓን ማን ነው ይፈጸመናል አጅር የሚያገኝበት ነው። ግን غالبًا ጋብቻ የሚባለው ነገር ዝም ብሎ እንደ አዳ ልምድ ነገር ሆኖ ማን ነው የሚታየው ማን ነው በውስጡ ማን ነው ኢባዳ ማን ነው ያለው መስሎ ማን ነው አለመታየት ችግሮች ማን ነው እያሰፋቸው ይሄዳል። እና ስለዚህ ሁሉም ሐቁን አውቆ ሐቁን ከተወጣ ይሄ የምንሰማው ጫጫታ ማን ነው ፍቺ ጋብቻ የሚባለው ነገር አይመጣም። ለውጥ ማን ነው ሊመጣ የሚችለው ሁሉም ሐቁን አውቆ ግዴታውን ማን ነው ሲወጣ ነው ለማትፈልግ ነው። ናማለን አዎ ሳታለን። እሺ ሌላ ለባል እንግዲህ የሚፈቀድለት ነገር ተዲቡ ዘውጀቲ እንደ እስያኒሃ ሚስት እንግዲህ እስካሁን ያሉትን ሐቆች ማን ነው መጠበቅ አለባት ብለናል። እነዛን ሐቆች ማትጠብቅለት ማን ነው ከሆነ የምትጠብቅበትን ማን ነው መንገድ ማፈላለግ ማን ነው ይችላል። ስርዓት ማን ነው በማስያዝ ተዲብ አላህ Subhanahu Wa Ta'ala በቁርአን ላይ እንደተናገረው እንግዲህ ወላት ተኻፉን ሹዘሁን ፈዒዙሁን ወህጁሩሁን ፊል መዳጂዒ ወድሪቡሁን የመጀመሪያ ማን ነው እንግዲህ ወዕዝ ነው ምክር ነው ታይ እንደዚያቱኒ እንዲህ መሆን የለብሽም እንደዚያ አትበይ ብሎ ማን ነው ይመክራታል። በዚህ ማትመለስ ከሆነች ፈህጁሩሁን ፊል መዳጂዒ በሚኝታው ማን ነው መላያት ነው ይሄ ልዩነታቸውን ማን ነው ሌላው ውጭ ማን ያለው ሰው ማወቅ ያለበት ቅድም አንድ ምህታችን አንስታ ነበር የሰዎች ጥማ ነው ጣልቃ ይገባሉ የሚል በባልና በሚስት መካከል ጣልቃ ማን ነው አባት መሆነ እናት መግባት የለበት ከገቡ ማን ነው እንደሚበላሽ ነው ጣልቃ መግባት የለባቸው ችግራቸው በደንብ መጠንቀቅ የተሻለ ነው። ሰዓት ያለቀው ሌላ የመጨረሻው ተዲብ ለማድረግ እንዲህ ወድሪቡሁን የሚለው ነው። መምታት ሲባል ደግሞ ድብደባ ማለት አይደለም ያ ነገር ለካ ተቆጥቶብኛል ብላ ማን ነው መለስ እንድትል የሚያደርጋት غير مبرح አጥንትን ማን ነው የማይሰብር ደምን የማያፈስ ሲሆነ መምታት ነው ተተባለ ማን ነው ይሄም መፍትሄ ያመጣል ተብሎ ተታሰበ ነው። እንደው ስለነደደው ብቻ ማን ነው እንደውት ለማውጣ አይደለም ይሄን ያህል መታ ባረጋት እንደምክር ይሆናታል ትመለሳለች ብሎ ካሰበ ይሄም እርምጃ መውሰድ ይችላል። ባል ሸሪዓ ማን ነው ፈቅዶለታል። ግን እነዚህ ደረጃዎች መጠበቅ አለባቸው። መጀመሪያ ምክር፣ ሁለተኛ ማን ነው በቤት ውስጥ ማን ነው ማኩረፍ፣ የመጨረሻው አማራጭ ቀላል ብትር የሚለው ነው። ጉዳት ማያደርስ ይሆነ ማለት ነው። የውሷም ሀቋን ጠበቃት አላህ በኩል አጅር እንድታገኝ ትዳራቸውም እንዲያምር ነው የተፈለገው። እዚህ ነው ትንሽ ኮንተንት ማድረግ ይቻላል። እንግዲህ ሰዓታችን አልቋል እያሉኝ ነው ሼክ በተደጋጋሚ። እንሻላ የቀሩትን ነጥቦች እንሻላ ያው ሳምንት ኡስታዝ ሰይድ ሊመጣ ይችላል። ያው እሱ ጋር ለመቀጠል እንግዲህ በዚህ ላይ ያው አጠቃላይ የሆነ ምክር እየሰጠ ነው። ሁሉም ሀቁን አውቆ በሀቁ ማን ነው ይወጣ የሚለውን ትእዛዝ በዙ ተገባን ማን ነው ብዙ ሰፊ ያለ ቀደም እንደነገርኩ ብዙ ትምህርቶች ማለት እየተላለፉ በአብዘርፈታ ወሸይዑቁም እየተላለፋለ ሌላም ደግሞ ፕሮግራም እንዳለ ነው እየሰማሁ ነው ያለሁት። በጣም ገንቢ ሆኖ ማለት ነው ትምህርቶች እያሉ ነው ሽግሩ እየተነሱ ለሽግሩ ማለት ነው እስከ ሐላቸው ከመፍትያቸው የሚተላለፉበት ትምህርት አለ። እነዚህ ነገር እየሰማሁ ጥሩ ትዳር የፈለገ ሰው ማለት ነው ያንን ማለት ነው መከታተል ይኖርበታል። ለነ ነፍሴቱ ኢንሻአላህ ያን ሁሉም ከተገበረ እኛ ማልፈቷ ላይ የሚመጡ ጥያቄዎች እየቀነሱ ይመጣሉ ስለ ሶላት አሰጋገድ ይሆናል፣ ስለ ሀጅ አደራ፣ ስለ አርካን ኢማን፣ ስለ አርካን ኢስላም ወደዚህ ይሆናል። ወደ ኢባዳው እንዞራለን ኢንሻአላህ። ኸይር ኢንሻአላህ። ሼክ ያው እንግዲህ ተገኝተውልን ይሄን ፕሮግራም ሰፋ ያለ ምክር ስላስተላለፉልን እኛም ከልብ እናመሰግናለን። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ስትከታተሉት የነበረው ያው የባል ሀቅ በሚስት ላይ ያለውን እንዲሁም ሚስት በባል ላይ ያላትን ሀቅ ሁለቱንም ነጥቦች ያው ሰፋ ያለ አሊማችን ሼክ አንስተውልን ነበር። እንሻላ እናንተም እንደተረዳችሁ ተስፋ እናደርጋለን። እንዲሁም በአፍሪካ ቲቪ ሌሎች ፕሮግራሞች ይተላለፋሉ። እነዚህን ነገር እየሰማን እኛም ወደ ተግባር ለመለወጥ እንሞክርና ይህን ካረግን ደግሞ ክፍተቱ ሊቀንስ ይችላል የሚል ሀሳብ ነው። እንሻላ የዛሬው ፕሮግራም በዚህ አበቃ። ሳምንት በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ديري ولازم مصونة بالهدايا وبالمودة تطفى نيران.